أركض أنت. من أنا أركض؟ شيكان ልጇን ገላለሁ ይላል ወንድ ልጇን ገላለሁ መጀመሪያ እሷን ገላለሁ ምድረ በዳ ላይ አርገ ከዛ በኋላ ሁሉንም ገላለሁ ይላል እ አግትል ግትል ትከል እንዴት አርገን የምትገለው አንቀ ኦኬ ግትል ነው ማረጋቸው ሁሉንም ገላቸዋለሁ ሁሉንም ትገላቸዋለሁ ጥርስ ነው ማረጋቸው ጥርስ ነው የምታረጋቸው ጥርስ አረጋቸዋለሁ እስካሁን ምን ምን አረካት እሷን እብግን ከት ብክን ከናረካ አው ልጇን ለመግደል ትፈልጋለህ ልጇን እሷን ለመግደል ትፈልጋለህ እሷንም ልጇንም ትራሳቸው አላባላ ሉክ አሁን እንደዚህ ስታያት እንዴት ነው ቻጋንንት አለባት ብሎ ለማለት ያስቸግራል ግን ላይዋ ላይ በጣም ብዙ መናፍስቶች አሉ ነፍሰ በላ መናፍስቶች ናቸው ሰው ሀገር እንድትጠፋ ፈልጋው ሰው ሀገር እንድትጠፋ ነው የምትፈልገው አዎ ሰራችልኝ ሰራችልኝ በናዝሬቱ ጌታ በኢየሱስም ይሄንን በጌታ በኢየሱስም ሎክ ፍሪ ጆቻችሁን አንሱና ያመጽ ጉልበት በሉ ተገለበጠ ተነገሩ ነገ ያመጽ ጉልበት በሉ ተገለበጠ እንኳን ደስ አላችሁ ተነሽ እህቴ ማን ነው ስምሽ? አበባ። አበባ ኬት ሀገር መጣሽ? አበባ በቀደም መጥቼ ነበር ሳምንት መጥቼ ነበር። ኬት ሀገር መጣሽ? ከሳውዲ። ከሳውዲ በቴሌቪዥን ነው መከታተለው። እውነት? እስኪ ተነሽ ቆይ። 9 ወር ሆኖኛል በቴሌቪዥን ይሄን ቴሌቪዥን ከመከታተል። 9 ወር ሆኖሻል? ትከታተያለሽ? በደንብ ነው መከታተለው። አያመልጥ። እዛ እየሰራሽ ነው? እንዴት ነው እስቲ ስላንቺ ንገሪኝ እንዴት ነው? በቃ እኔ ከሄድኩኝ በችግር ነው የሄድኩት በሄድኩበት በሁለት ሶስት ወር አካባቢ በህልሜ ሰርግ ተደግሶልኝ። በህልምሽ? ኦኬ። ሰርግ በደንብ ተደግሶ እየተበላ እኔ ግን የሆነ እንትን ነገር እንደ ቋት ነገር ተሰርቶልኝ መሃል ላይ ቁጭ አርገውኝ ልጄ እዛኛው ቦታ ለብቻው እኔ ለብቻዬ ተደርጌ ሰርግ ነው። እንዴት ታዲያ ሙሽራ የለም እንዴ? ለምን እኔ ለብቻዬ እንዴት ሰርጋለሁ ስል በቃ እንደዚህ ነው እየተባለ በእኔ እየተበላ እየተጠጣ ባንቺ ይበላል። አዎ ይጨፍራሉ ይበላሉ። መንፈሱ ምን አለ? እሷንና ልጇን ምን አረጋለሁ? እያሳያት ነው እሷ። እኔ ህልመኛ ነኝ። በእሷና በሱ ምን ይባላል? ይበላል። ሰርጉ የታለ? ምን አለ? ቆማ ቀብሯን ነው ያየችው። መንፈሱ ነው እንደዚህ ያረጋት። እስቲ አሜን በሉ ባካችሁ። የሰማችሁ ነው መናፍስቶቹ ላይ ያለው ሆነው የሷን ቀብር የልጇን ሞትና የሷን ሞት ያሳዩዋታል። ነሰው ይበላል። ይሄን ጌታ እጆቻችሁን አንሱና ጌታ ሆይ በሉ። አመሰግናለሁ በሉ። አንቺ እቴ አንቺ ብቻ አረሽም ልጅሽም አንቺ ማመለጣችሁ። አዎ ለዛ ነው 2015 ሳይገባ በስንት መከራ ነው የመጣሁት። ደሞዜ ሁላ ተቆርጦ ቀርቷል። አንልክም ይቆረጥ ከፈለገ ብለ አዎ አንልክም ብለውኝ በቃ ይቆረጥ ይሄዳለሁ። በዚች ወር ካልገባ በቃ ብዬ ነው ወስኜ ነው። በዚች ወር ካልገባው ብለ አዎ ካልገባው ብዬ ተጣልቻቸው። እንደውም ትኬት ሊቆርጡልኝ ነበረ። ትኬቱን በብሬ ቆርጠው ነው ላኩኝ። እንድመለስ ይፈልጉኛል። ደሞ በዚህ ሰዓት እንድገባ አልፈለጉም። በቃ ሰዎች ምንም ችግር የለባቸው ግን በቃ ኢየሱስ ራስ ስለሆነ ነው ስራው የነሱ ነው። እኔ ደግሞ በደም ባያቸው አለ። በቃ እጃችሁን እንደዚህ ያጨበጨባችሁ እልልታ ጭብጨባ አምጡ። ጌታ ታደገሽ። ገና ክብር ታያለሽ ከዚህ በኋላ። አሜን አሜን። ብዙ ጊዜ አጸልያለሁ። በቃ የሞት መንፈስ እኔ እናቴም አባቴም በህይወት የሉም። ከአስር ዓመት በላይ ሰው ሀገር ለፍቻለሁ። ምንም ነገር የለም። በቃ ምንም እኔ ብቻ ነኝ ያለሁት። ልጄም የአንድ አመት ልጅ ነው ጥዬው የወጣሁት። በቃ በምንም አላቅም። ምን እንደሆነ ችግሬ አላቅም። የማጣት ምናምን አይደለም። በቃ ኮንፊት ውኜ በቃ እንደ እንትን እያደረገኝ የልጄ አያት ጋር ጥዬው ወጣሁ።
በቃ አመት ተንከራትቼ እዚህ አዲስ አበባ ተጸልዮልኝ ወጣሁ። ዝም ብሎ መንገድ ያገኘኝ ሰው ጸልየልኝ ሆነ ፓስተር። ግን እኔ ላመሰግነው ፈልጋለሁ። ስሙም አላቅም፣ እንዴት ላገኘው እንደምችል ራሱ አላቅም። ለምን የሆነ ቦታም ሰራበት ነበር፣ እዛ እዩ ጩፋ ጋር እዛ አካባቢ የሆነ ስራ ጀመርኩኝ ለሁለት ወር። አሁን ነው? አረ አይደለም፣ የዛሬ 3 አመት። የዛሬ 3 አመት? አዎ። በቃ ጸልይ ልጅሽ ተመለሽ ምናምን ሲለኝ አይሆንም፣ በቃ አረብ ሀገር ካልገባሁ። ከዛ ለምን አለኝ። በቃ አይሆንም፣ እኔም ሰው አስጠላኝ በቃ እንዳለ፣ ልጄም ጭምር ነው የጠላሁት። ይኸውልሽ፣ አሁን ማነው ስምሽ? አበባ። አበባ፣ ልጅሽን ታገኛለሽ፣ ከልጅሽ ጋር ትሆኛለሽ፣ አንቺ ህይወት ይቀየራል። አሜን። አንቺ ግን አትሞችም። አሜን። ልጅሽም አይሞትም። አሜን። ገዳይሽ ዛሬ ተገሏል። አሜን። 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 አቤት። የሰው ሰልፍ ብዙ ነው። እጆቻችሁን አንሱ። በምትሄጅበት ቦታ ሁሉ እግዚአብሔር አምላክ ካንቺ ጋር ይሆናል። አሜን። ጌታ ሆይ እንድትቀባ ነው የምጸልየው። እጆቼን በለዋለ ታንክ ዩ ኢየሱስ፣ አመሰግናለሁ። ዩ አር ፍሪ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።